መፍራት ኖርማል አይደል? መቸገር ኖርማል አይደል? ማዘንም መጨነቅም ኖርማል አይደሉም እነዚህ። እነዚህ እንደ ኖርማል ወሰድን ማለት በጣም ትልቅ የሐሳብ ውድቀት ውስጥ ነን ማለት ነው። ዛሬ ማስተምራችሁ ወይም እንድንማር የተዘጋጀሁት ያልታደሰ አምሮ የሚያመጣብንን ጉዳቶች ነው። አምሮአችን እንዴት ማደስ እንዳለብን፣ አምሮ ማደስ ጥቁም ምን እንደሆነ እነዚህ ነገሮች ብዙ ተነጋግረናል ወይም ተመረናል ከዚህ በፊት በተለያየ መልኩ። አንዳንድ ጊዜ ትክክለኛውን ነገር የማውቂያው መንገድ ይሄ ሶፍት ነው በሚለው መንገድ ብቻ መማር ሳይሆን ወረቀት እንዳልሆነ ወይም ካርቶን እንዳልሆነ መነገርም ራሱ ወቀትን ምን ይዝበት አንደኛው መንገድ ነው። ስለዚህ አምሮም ይታደሰበትን መንገድ እንዳወቅን ሁሉ ያልታደሰ አምሮም ያመጣውን ጉዳት ካላወቅን እንደውም ብዙቻችን ልንሸሽ አንችልም ጉዳቱ እንዴት እንደሆነ ስለማናቅ። ስለዚህ በህይወታችን ላይ ብዙ የሚያስደነግጡን ነገር ከውጭ ያሉት ነገሮች ሳይሆኑ በአይምሯችን ውስጥ ያለው ሐሳብና ወቀት ያልታደሰ አምሮ ልክ እንደ ወጥመድ ነው። ወጥመድ አይታይም አይደል? ከታየማ ወጥመድ መሆኑ ቀር ይላል ሰለሞን ሲጽፍ። እንደውም እባብ ላይ ድግምት የሚሰራ ሰው ከመርገሙ በፊት ከነደፈው ምንም ትርጉም የለውም ይላል። እንዳይነድፍ ነው ማድረግ የሚጀምረው። እዚህ ወጥመድ እንደሆነ የሚታወቀው አለመታየቱ ነው፣ ስውር መሆኑ ነው። ብዙ የያዝናቸው ሐሳቦች የተሰወሩ ናቸው። እነሱ ሐሳቦች የያዙን ከውስጥ ነው፣ ከውጭ አይደለም። ስለዚህ ከውስጥ ስለሆነ ብዙዎቻችን ሳናቀው ተይዘን አብረን እንኖራለን። የምንፈልገውን እርምጃ ራሱ እንዳንወስድ ያደረገን ከውጭ ያለ ሰው ሳይሆን ውስጥ ያለው ሐሳባችን፣ ያልታደሰው አምሮአችን። እነሱን ካልቀየርም መሄድ የምንፈልገውን እርምጃዎች ሁሉ መሄድ አንችልም። መለወጥ የምንፈልጋቸውን ነገሮች ሁሉ መለወጥ አንችልም። ለምን? ባልታደሰ አምሮ የታደሰ አምሮ የሚኖረውን ህይወት ማምጣት ስለማንችል። ከዚህ ያልታደሰ አምሮ ሲባል ያልታደሰ አምሮ ለዳኑ ሰዎች ነው። እዚህ እኛን ነው የሚመለከተው። ያልዳነ ሰው መጀመሪያ መዳን ነው የሚያስፈልገው። እዚህ የዳነ ሰው ቀጥሎ መዳን ያለበት ከክፉ ቀቶች ነው። ብዙ ቀቶች ይዘናቸው ነው አብረን የምንተኛው፣ አብረን የምንነሳው፣ አብረን የምንበላው፣ አብረን ወክ የምናደርገው። የምንኖረው ከያዝናቸው ክፉ ቀቶች ጋር ነው። አብረን ነው ያደጉ ያሉት። እዚህ ነሱን ስካን ለውጥ ናቸው። የምንፈልገው ለውጥ ማምጣት አንችልም። ስለዚህ ከነዚህ ቀቶች ነፃ የሚያወጣን ነገር ስካላገኘን ድረስ በዛው ወጥመድ ተይዘን እንኖራለን። ነፃ የሚያወጣን ብቸኛው ነገር እውነት ይባላል። እሱ የእግዚአብሔር ዕውቀት ነው። ትክክለኛ ስለሁሉም ነገር የእግዚአብሔርን ዕውቀት ስካላወቅን ድረስ ከተያዝንበት ነገር ነፃ መውጣት አንችልም፣ ወይም ከተያዝንበት ወጥመድ ነፃ መውጣት አንችልም። እኛ የተያዝንባቸው ሐሳቦች ሁሉ ሰው ጋር ስላሉ ልክ ነው ማለት አይደለም። ሁሉ ሰው ስለሚያዝን፣ ሁሉ ሰው ስለሚጨነቅ፣ ሁሉ ሰው ስለሚፈራ ኖርማል ነው እንደምንለው ማለት ነው። አንዳንዱ ነገር ራሱ የተፈጠርንበት እስኪመስለን ድረስ ከተቀበል ነው በጣም ጉዳት ነው። ወይም ለዛ እንደተፈጠርን ከመሰልን አሁን እዚህ ምድር ላይ ያለው ችግር ሁሉ እንደተፈጠርን ከተሰማን ምን በጣም መጥላት አለብን። እነዚህ ነገሮች በሙሉ አውቀናቸው ነው እንጂ ኖርማል አይደሉም። ለምደናቸው ነው እንጂ
ናቹራሊ ሆኑ ነገሮች አይደሉም። በስንወለድ የተሰጡ ነገሮች አይደሉም። ግን ካልጠላናቸው አብረን የምንኖር አንለወጥም ወይም አንቀይራቸው። በህይወታችን ላይ ብዙ የለወጥናቸው ለውጦች የጠላናቸውን ነው ማየት የማንፈልጋቸው። ይህን አልፈልግም ያልናቸውን የለወጥናቸው። እዚህ አሁንም ኖርማል ነው ብለን ከኖርን አንለውጣቸው፣ አንቀይራቸው። የማንቀይራቸው አቅም ስለሌለን ሳይሆን ስለተስማሙ ጉዳት እንዳላቸው ስለማናስብ። ስለዚህ ያልታደሰ አእምሮ የሚያመጣብንን ጉዳቶች ማወቅ ያንን ሀሳብ ያንን አእምሮ እንድንጠላው ያደርገናል። ያንን ያሳሰብ መንገድ እንድንጠላ ቶሎ እንድንሽሽ ለመቀየር ዛሬ እንድንነሳ መወሰን አለብን። ሰው ሁሉ እንደሚኖር መኖርም በራሱ ትክክል አይደለም። ሰው ሁሉ እንደሚኖረው እንድንኖር ከሆነ አንደኛ እግዚአብሔር ጸጋም አያስፈልገን፣ እግዚአብሔርም ቃል አያስፈልገን፣ መንፈስ ቅዱስም አያስፈልገን። ሰው ሁሉ እንደሚኖረው እንዳንኖር ነው የእግዚአብሔርም ጸጋ መንፈስ ቅዱስም የእግዚአብሔርም ቃል ይመጣል። ለዚህ ነው ኢየሱስ ያስተምርና ታዲያ ከአዛብ የእናንተ ልዩነት ምንድን ነው ይላል። አዛብም እንደዚህ ያደርጉ ይል እንደዚህ ያስቡ ይል። እዚህ አንድ አይነት መኖር የለብንም ማለት ነው። እዚህ ነው ኢየሱስን እብድ ነህ አንተ የሚሉት ጋኔን አለብ የሚሉት ከሰው የተለየ ነው የሚኖረው። የሚያስበውም የሚናገረው የሚያደርገውም ከሰው የተለየ ነው። ነፃ ስለወጣ ማለት ነው። ባስተሳሰቡ በክፉ ነገር ስላልተያዘ እሺ፣ ያልታደሰ አእምሮ ወይም አእምሯችንን ካላደስ ነው በምን አይነት መንገድ እንደሚያኖረን የተወሰኑ ክፍሎችን እናያለን። ግን ከዛ በፊት ሁላችንም መቼለት አብዲ ይሄን ጥቅስ ሲያነበው ነበር ኤፌሶን ምዕራፍ 4 ላይ ካለው ሐሳብ እንጀምርና ከቁጥር 17 ጀምሮ እንደዚህ ይላል፣ ስለዚህ ይህን ነግራችኋለሁ በጌታም አደራ ላለሁ ባስተሳሰባቸው ከንትነት እንደሚኖሩት እንደ አሕዛብ ልትመላለሱ አይገባም። እንደዚህ ልትኖሩ ምን አረጋ አይገባም። እነርሱ ከልባቸው መደንደን የተነሳ ስለማያስተውሉ ልቦናቸው ጨልሟል። ከልባቸው መደንደን ማለት በፈቃዳቸው ላለማወቅ ወስነዋል ማለት ነው። ስለዚህ ቢነገርም አያስተውሉትም። እንደዚህ ልትሆኑ አይገባም። አንዳንድ ጊዜ ቸርች ውስጥ ቁጭ ብለን በፈቃዳችን ላለማወቅ ቁጭ ብለናል። ላለማወቅ ማለት ነገሩ እየተነገረ እየሰማ ነው፣ ስንወጣ ሌላ ነገር ነው የምናወራው፣ የምንኖረውም ሌላ ነገር ነው በፈቃዳችን። ከዛስ ከዚህ የተነሳ ስለማያስተውሉ ልቦናቸው ምን አድርጓል? ከእግዚአብሔርም ሕይወት ምን አድርጓል? ተለይቷል። ሕሊናቸው ስለደነዘዘ በማይረካ ምኞት በርኩሰት ሁሉ እንዳሻቸው ለመኖር ቅጥ ለሌለው ብልግና ራሳቸውን አሳልፈው ሰጥተዋል። እናንተ ግን ማን? እናንተ ግን ክርስቶስን ያወቃችሁት እንደዚህ ባለ መንገድ ወደ እውቀት እየመጣ ነው ማለት ነው። ያወቃችሁት ከዚህ በተለየ መንገድ ነው። በእርግጥ ስለ እርሱ ምን አርጋችኋል? ሰንታችኋል። በኢየሱስም እንዳለው እውነት በእርሱ ምን አርጋችኋል? ምንድን የተማሩ እውነት በእርሱ እንዳለው እውነት ምን አርጋችኋል? እሺ፣ እውቀት ላይ አለ። ከዛ እውነት ምን አርጋችኋል አለ። ስለዚህ እውነትን ከተማርን
ምንድነው ውጤቱ? ቀድሞ ስለነበራችሁበት ህይወትም በሚያታልል ምኞቱ የጎደፈውን አረጌ ሰውነታችሁን አውልቃችሁ እንድትጥሉ ተምራችኋል። ደግሞ በአምራቹ መንፈስ እንድትታደሱ እነተኛ በሆነው ጽድቅ እንዲሁም ቅድስና እግዚአብሔርን እንዲመስል የተፈጠረውን አዲሱ ሰው እንድትለብሱ ነው። በአምራቹ መንፈስም እንድታረጉ። ስለዚህ እነተን ከተማረ ምን እናረጋለን ማለት ነው? እንድታደሳለን ማለት ነው። ስለዚህ ውሸትን አሶግዱ ወይም አሶግዳችሁ። ስለዚህ ውሸት ካልተወገደ የሚቀጥሉት ነገሮች አሉ። ያንዳንዳችሁ ከባልንቻችሁ ጋር እነተን ተነጋገሩ። ሁላችንም ያንዳካል ብልቶች ነንና ተቆጡ፣ ነገር ግን ኃጢያትን አትስሩ። በቁጣችሁ ላይ ጻይ አይግባ። ለዲያብሎስም ስፍራ ውሸት ካለ ለዲያብሎስ ምን አለው? እሺ ያልታደሰ አይምሩ ሁሉ ጊዜ ለሰይጣን በር ይከፍታል ማለት ነው። እድል ይሰጣል ማለት ነው። በር መክፈት ማለት እንዲገኝ ይፈቅድለታል ማለት ነው። ከዛስ ይሰርቅ የነበረ ከእንግዲህ አይስረቅ፣ ነገር ግን ለተቸገሩት የሚያካፍለው ነገር እንዲኖረው በገዛ እጆቹ በጎ የሆነውን እየሰራ ለማግኘት ይድከም። እንዳስፈላጊነቱ ሌሎችን የሚያንጽና ሰሚዎችን የሚጠቅም ቃል እንጂ የማይረባ ቃል ካፋችሁ ለቤዛ ቀን የታተማችሁትን ቅዱስን የእግዚአብሔርን መንፈስ አታሳዝኑ። መራርነትን ሁሉ፣ ቁጣን፣ ንዴትን፣ ጭቅጭቅን፣ ስድብን ከማንኛውም ክፋት ጋር ከእናንተ ዘንድ አስወግዱ። እግዚአብሔር በክርስቶስ ይቅር እንዳላችሁ እናንተም ይቅር። ስለዚህ በአምሮ መታደስና ባለመታደስ መካከል ያሉት ሁለት ነገሮች እዚህ ጋር ተቀምጧል። ከታደስን በአምሮአችን ከታደስን የምንኖረው ህይወት አለ። ካልታደስን ደግሞ የምንኖራቸው ሌሎች ህይወቶች አሉ። መሃል ላይ የለንም ማለት ነው። ያልታደሰ አምሮ ምን ችግሮች እንደሚያመጣ እንመልከት። አንደኛ በፍርሃት እንድንኖር ያደርገናል። በፍርሃት እንድንኖር ያደርገናል። የሚፈራ ሰው ባሪያ ነው። የሚወደውን አያደርግም። የሚፈራ ሰው ባሪያ ነው። ፍርሃት ለባርነት ነው የሚያጋልጠን። ለምን ፈራው ነገር ተገዝተን ነው የምንኖረው። ሰውንም ከፈራን ኑሮንም ከፈራን ምን ፈራቸው ነገሮች በሙሉ ይገዙናል። እዚያ አምሮአችን መታደሱም ይጠቅመን ከፍራት ነፃ ነውናል። ካልታደሰ ግን ባሪያ ሆነን ነው የምንኖረው። ለማንፈልገው ነገር እየተገዛን ነው የምንኖረው። እዚያ አምሮአችን ማደስ ከባርነት ነፃ ወጥተን እንድንኖር ያርገናል። ካልታደስን ግን በፍርሃት አማካኝነት ለሁሉ ነገር ተገዥ እንሆናለን። ለሁሉ ነገር ባሪያ እንሆናለን። እዚህ አንዳንዱ ነገር ከውስጥ እንፈልጓለን ግን ማድረግ አንችልም። ለምን ፈራው ሌላ ነገር ስላል። በጣም የምንወደው ነገር ቢኖርንም ከፍርሃታችን የተነሳ የምንወደውን ነገር ትተን ማንወደው ቦታ እንገኛለን። ሰዎችም ይሆኑ ኑሮም ይሁን ምንም ይሁን ለምንድነው የሆነ አዲስ ነገር ጀምራለሁ ብለ ያቆንኩ ሲባል አይ በቃ አሁን ያለው ሁኔታ ትንሽ ያስፈራል። ስለዚህ ሁኔታው ስለሚያስፈራ ለማንወደው ነገር ተገዝተን ከፈራን ለፈራነው ነገር ተገዥ መሆናችን አይቀርም። ከፍርሃት ነፃ እንድንወጣ ግዴታ አምሮአችን መታደስ አለበት። ካልታደስን ግን ወደንም ጥላንም በፍርሃት ለአንድ ነገር ባሪያ ሆነን እንኖራለን። ባርነት ውስጥ ደግሞ ደስታ የለም። በባርነት ውስጥ ምንም እንጆይ የምናደርገው ነገር የለም። ለቅሶ፣ ማጉረምረም፣ ሀዘን ብቻ ነው ያለው እና የውሸት ተስፋ መቼም የማይመጣ የውሸት ተስፋ። እዚህ ከፍርሃት ለመላቀቅ ግዴታ አምሮአችንን ማደስ አለብን። እሺ አምሮአችንን ማደስ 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 ላለው ማደስ የሚለውን ቃል
ለተርጉም ማደስ ማለት አንድ ነገር መጀመሪያ የነበረበት ብቃት ላይ መመለስ ማለት ነው። አንድ ነገር መጀመሪያ የነበረበት ብቃት ላይ መመለስ ማለት ነው። እዚህ አንድ ቤት ሲታደስ ቤቱ መጀመሪያ ሲሰራ እንደነበረው አዲስ ቤት እንደነበረው እንደዛ አይነት ብቃት እንዲኖረው ማድረግ ነው አይደል? እዚህ አይምሯችንንም መጀመሪያ ወደነበረው ብቃት ምን ማድረግ ነው? አይምሯችን መጀመሪያ የነበረው ብቃት ምንድነው? አይምሯችን መጀመሪያ የነበረው ብቃት ለእውነት ብቻ መታዘዝ ነበር። እውነትን ብቻ ነበር የሚቀበሉ። ሁለቱ ቀታ ያቀም አይምሯችን። አይምሯችን ያቀ የነበረው አንድ ቀት ነው ከመጀመሪያ። ስለዚህ አሁን ከሁለቱ ቀታ አውጥተን አይምሯችን ወደ አንድ ቀት እስካልመለስ ነው ድረስ አላደስንም። ሁለቱ ቀት ማለት መቸገርና ከችግር ነፃ መውጣት፣ መፍራትና ከፍርሃት ነፃ መውጣት፣ መታመምና መፈወስ፣ እነዚህ ሁሉ ቀቶች ያወቅ ነው ከኃጢአት ከገባ በኋላ ነው። ኃጢአት ከመግባቱ በፊት ሰው የሚያውቀው አንድ ቀት ነው። መልካም ቀት ብቻ ነው የሚያውቀው። ጤንነትን የሚያውቀው፣ ሰላም ነው የሚያውቀው፣ ረፍት ነው የሚያውቀው። የሚያውቀው አንድ ቀት ነበር። ሁለቱ ቀት ካወቀ በኋላ ነው ሰው መቸገር የጀመረው። ህይወቱም የተበላሸው ይዛን ጊዜ ነው። እዚህ አእምሮ ማደስ ማለት ወደ አንድ ቀት መመለስ ማለት ነው። ወደ አንድ ቀት ካልተመለስንስ በሁለት ቀት እንቸገራለን። አዲስ ነገር ለማድረግ እንነሳለን። ለምን? የሰማነው እውነት አለ፣ ከእግዚአብሔርም ቃል የተማርነውም ነገር አለ። እንዳንቀጥል ወደ ሰማነው ወደ አዲስ ነገር እንዳንሄድ ደግሞ ከዚህ ምድር የተማርነው እውቀት አለ፣ የውሸት እውቀት። ስለዚህ በሁለት ቀት እንሰቃያለን ማለት ነው። ከዚህ ለመገላገል አይምሯችንን መጀመሪያ ወደነበረበት ብቃት ምን ማድረግ አለብን? ወዴት? ወደ እውነት እውቀት። እዚያውም ፍርሃት ከዚህ ምድር የተማርነው እንጂ ከመጀመሪያ የተሰራንበት የተሰጠን አይደለም። ፍርሃትን እስካልጣን ድረስ እግዚአብሔር እንዳሰበልን አይነት ህይወት መኖር አንችልም። ስለዚህ አይምሯችንን ማደስ። ሁለተኛው ያልታደሰ አእምሮ ከችግርም ከሰይጣንም ተቃራኒ መስራት አይችልም። ያልታደሰ አእምሮ ካለንበት ሁኔታም ይሁን ካለንበት ችግርም ይሁን ከሰይጣን ተቃራኒ መስራት አይችልም። ምክንያቱም ተቃራኒ እንዲሰራ እውነት ያስፈልጋል። ስለዚህ ሰይጣን የሚሰብከንንም ችግር ሁኔታ የሚሰብከንም አሜን ብለን ተቀብለን የምናለቅሰው የምንጸልየው ጸልዩልኝ የምንለው ተቃራኒ መስራት የምንችልበት አቅም የለን። ከሚመጣብን ነገር በሚበልጥ አቅም የምንሄድበት ነገር የለን። ስለዚህ የሚመጣው ነገር ይዞን ይሄዳል። አልፈነን እንዳንሄድ የምንሄድበት አቅም የለን። ተቃራኒ እንድንሰራ ከሚመጣው ነገር ተቃራኒ እንድንሰራ እውነተኛ ውስጥ መኖር አለበት። እዚህ ነው ኢየሱስ ከሱ ተቃራኒ የሚሰራ ብዙ ሰዎችም ገጥሞታል፣ ሰይጣንም ገጥሞታል። በተራበ ሰዓት ነው እቺን ድንጋይ ዳቦ አድርጋት ያለው። ከዛ ተቃራኒ የሚሰራበት እውነት አለው። ሰይጣን ይዞበት ከመጣው እውቀት ተቃራኒ የሚሰራበት እውቀት አለው። ችግርም ደግሞ ሞት የሚባለውም ነገር የመጨረሻ ደርሶበት ያውቃል። መጨረሻ ይባስ ሲኦል ድረስ ይዞት ሊሄድ የሚችል ሞት መጥቶ ያውቃል። ከሱም ተቃራኒ የሚሰራበት እውነት አለው። አብረውት የነበሩት ደቀ መዛሙርቱ በዛውን ሌሊት ሁሉም ተበተኑ፣ ጥለውት ሄዱ። የነገራቸው እውነት ያንን ችግር ተቃራኒ የሚሰሩበት ነበር። ሲመጣም ያስታወሳቸው ያንን እውነት ነው። ከትንሣኤ በኋላ እንደዚህ ብዬ አልነገርኳቸው ምን? እዚህ ቀድሞ የነገራቸው ያንን ችግር ምን የሚያደርጉበት የሚያሸንፉበት እውነት ነው። ተቃራኒ የሚሰሩበት እውነት ነው። ግን እሱን እንዳያስቡ ያደረጋቸው አሁን ያለውን ችግር አብልጠው የማዩበት ያልታደሰ አእምሮ ስላላቸው ከችግራቸው ተቃራኒ መስራት አልቻሉ። እዚህ ባልታደሰ አእምሮ ከሚመጣብን ችግር ከሚመጣብን ከየትኛው ሁኔታ ተስማምተን እንድንቆይ ነው እንጂ የሚያደርገን ተቃራኒ እንድንሰራ አያደርግን። አእምሯችንን ካደስን፣ እውነት በልባችን ከያዝን
ከየትኛውም ችግር ተቃራኒ መስራት እንችላ አልፈንም እንሄድበት አቅም አለ። ስለዚህ በአዲስ መንገድ ለመሄድ እምነት ለመያዝ እውነት ያስፈልጋል። ስለዚህ ችግር እየሰማው ተስፋ የማይበት እውነት ከሌለ የበሰማው ችግር መዋጣ ይቀር። እግዚአብሔር ባይምሮአችን እንድንታደስ የነገረን ስለሚጠቅመን በጣም ስለሚጠቅመን ጥቅሙ ለኛ ነው። ረፍት ራሱ መናገኘው አይምሮአችንን ካደስንበት አይምሮአችንን ካላደስን ካንዱ ችግር አንዱ ችግር ካንዱ ችግር ካንዱ ችግር ይሄድን ረፍት ራሱ አይኖረን። ለምን ችግሩ ብዙ ስለሆነ አያልቅም። ነገ ራሱ ሌላ ችግር ይዞ ስለሚመጣ በየቀኑ ነገ ችግር አለ። ሁሉም ነገ ችግር አለ። ስለዚህ ከዚህኛው ሳላርፍ ሌላ ችግር የሚይዘኝ ወይም ሌላ ችግር እንደገና የሚጨመርብኝ ከሱ ተቃራኒ የሚሰራበት እውነት ስለሌለኝ ነው። ስለዚህ እግዚአብሔር የነገረን ነገር ከችግሮቻችን ተቃራኒ መስራት የምንችልበትን እውነት አስቀድሞ ሰጥቶናል። ሶስተኛው ሁሉ አንድ አይነት መንገድ እንድንሄድ ያረጋናል። ያልታደሰ አምሮ ሁሉ ጊዜ አንድ አይነት አንቀይርም። ሁሉ አንድ አይነት ዙሪያችን ያሉት ነገሮች ምን አደርጋቸው ነገሮች ምናም ብዙም አይለወጡ። ምክንያቱም አዲስ መንገድ ለመሄድ አዲስ አስተሳሰብ መያዝ አለብን። አዲስ አስተሳሰብ በሌለን ቦታ ላይ አዲስ ነገሮች ማምጣት አንችልም። እዚህ ያንኑ ነገር እስራኤላውያን ተመልከቱ። በየማለው የተነሱ ያንኑ መንገድ ነው የሚዞሩት 40 ዓመት። ምንም የተቀየረ ሐሳብ የላቸው። ስለዚህ ሌላ አዲስ ሐሳብ ያለው ትውልድ ሲመጣ ማይፈራምና ውጊያምናም ሲባል ማይፈራ እዛው ምድር ላይ ቢያድግም ግን የባርነት አሳሰብ ስለሌላቸው እንወርሳለምናም ሲባል አው እንወርሳለ ይላሉ። ይሄን ያህል መንግስት አለ ሲል ሁሉንም እንዋጋለን ይላሉ። ስለዚህ ለውጊያ ተነሱናም ሲባል እሺ ከዚህ ድሜ በታች ያላችሁ ከዚህ ድሜ በላይ ያላችሁ ለውጊያ ወጡናም ሲባል ተዘጋጅተው ይወጣሉ። ሌላ አዲስ አሳሰብ ነው ያላችሁ እነዚህኛዎቹ። እነዛ ደግሞ 40 ዓመት ቢቀመጡ ችግር የለም ምንም አይመስላችሁ። ሲጓዙም ተመልሰው ዛው ሲመጡ ምንም አይመስላችሁ። ለምን? ግዴታ አዲስ መንገድ ለመሄድ አዲስ የሆነ አሳሰብ መያዝ አለብን። አዲስ ነገሮችን ለመጀመር አሮጌ ነገር ያሰብን በአዲስ መንገድ መሄድ አንችልም። ፍጹም አንችልም። ስለዚህ ቅድም ያነበብነው ክፍል ላይ ሲናገር እንደዚህ አሮጌውን ሰውነት አውልቃችሁ ምን አርጋችሁ ጥላችኋል ከዛ አዲሱ ምን አርጋችሁ አሮጌ ነገር ይዘን አዲስ የሆነ መንገድ አዲስ የሆነ መሄድ አንችልም። ግዴታ ያንን አሮጌውን ነገር መጣል መተው አለብን። ዝም ብለን እንድንደጋግም የሚያደርገን ጸሎት ስንደግም ህይወት ትላንትና ባለፈው ዓመት የኖርነው ነገር ባለፈው ዓመት ያወጣነው እንትን በዚህ ዓመት እንትን አደርጋለሁ ባለፈው ዓመት ያወጣነው ነገር በዚህ ዓመት ካረም 3 ዓመት 4 ዓመት ምናምን እየተከተለን ከመጣ መለወጥ ያለብን ነገር አለ። ለምን እየደገምን ያንኑ ይሄድን? እዚህ ያልታደሰ አምሮ በአንድ አይነት መንገድ ዝም ብለን እየቀጠቀጠን ያንኑ ባለፈው ኖር ነው እየደገምን እንድንኖር ያደርገናል። ስለዚህ አእምሮአችን ማደስ አለብን። አዳዲስ መንገዶች ለመሄድ አዳዲስ አስተሳሰቦችን መያዝ አለብን። ከዚህ በፊት የፈራናቸው ነገሮች ካሉ ቆመን እነሱን ሐሳቦች ቀይረን አሸንፈን ከዛ የፈራነው መንገድ ደፍረን መሄድ አለብን። አዳዲሶቹን መንገዶች መሄድ የምንችለው እውቀት ከቀየረን ብቻ ነው። እንጂ አልችልም በሚለው እውቀት መቻል አይቻልም። አልችልም የሚለው አልችልም ብቻ ነው።
እዚህ ይችላል ለሚሉ ቀጥስ ካለ ያዝን ድረስ ወደ አዲስ መንገድ መግባት አንችል።